ሁለቱን ጥዋሻዎች ለማሰስ ማሰስ ለምን እንፈልጋለን? ይሄን አስቂኝ ግጥም ትንሽ በድርገት እንመርመረው። እሺ እንግባ እንክፈተው። አይቱ ዋሻው ስለዚህ ማን ነው? እት አፍንጫችን አይደለም? አፍንጫችን ዋሻዎች አሉት። እዚያ ግን ታነቡልኝ ያላችሁ እናንተ እኔ ብቻ አይደለም ማለት ነው። ያው ይሄ ምንድን ነው ይመስላችኋል? አፍንጫ አለ እጅ አንዷሻና ለጥሻ አይደል? አንደስ ካንቺ አየር ይወስዳሉ መልሰው ይሰጣሉ። አየር ይወስዳሉ መልሰው ይሰጣሉ አይደል? እነዚህ ለጥሻዎች እሺ። ከዛ መጀመሪያ ጣትሽን እዚያ ውስጥ አስገቢ። ይኸው በየቦታው ይንቀሳቀስ። ከግራ ወደ ቀኝ ከግራ ወደ ቀኝ ጣትሽ ይንቀሳቀስ። ትንሽ እንቀጥቀጥ። አየ ምን እያደረግሽ ነው? ከጨለማው እስር አላቂ። በርቺ፣ ጥፍርሽን ተጠቀሚ። እሺ ከዛስ? አየሽ ምንድነው?